ልጄ ተመልከታት እሷ ነው አሜን ጌታ ሆይ ያንቺ እናት ትልቅ የሚመለክ አንድ ሁለት ሶስት አራት አምስት ትውልድ ወደ ኋላ እየተመለከ የነበረ መንፈስ አያለው ያንቺ እናት ላይ እናትሽ ባዕድ አምልኮ ውስጥ አያታለሁ ላይ ዋላይ ብዙ የሚደረግ ነገር አያለሁ አራት ህፃን ልጅ ገብራለች you may know ምናልባት አታውቂ ይሆናል አራት ህፃን ልጅ በማህፀኗ የሚፈጠረው ሁሉ የሚበላ መንፈስ አያለው ተሚጠጣል ኪሹ ከመሃል ምክንያቱም 1 2 3 4 5 6 7 8 9 እናንተ ቤተሰብ ውስጥ 9 ተሆኑ ነበር አራት ሰው ባይበላ ኖሮ አለኝ እግዚአብሔር መንፈስ ምክንያቱም 5 ሰዎች አያለው ያንቺ ትዳር አሁን ነውጥ ውስጥ ነው ያለው ምክንያቱም አንቺ ተወጫለሽ ባለሽ ቤት ተቀምጦ ያለው የሄደበት ቦታ ሁሉ ብዙ ነገር ይዘጋጋ የተቀመጠውን እግዚአብሔር አምላክ ሲፈታው አይቻል አሜን እኔ እግዚአብሔር መንፈስ አመታትን ሲያሻግረኝ አየሁ There is someone here. እግዚአብሔር ሰው አምላክ ሳቲያ ኮቭራዲያ That's why እኔ እዚህ የመጣሁት ሂድና አውጣት ብሎኝ ነው እዚህ የመጣሁት አምናለሁ ታምኛለሽ አምናለሁ ጌታ ሆይ ዲያባና ሲያክላ ፕሮዲያንስ አምናለሁ እግዚአብሔር ተአምራት ያረጋል አምናለሁ ስሚ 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 ትንቢት ልናገር ትንቢት ልናገር አምናለሁ አታልቅሽ ዛሬ እንባሽ ታብሶ ነው የምትሄጂው እኔ ትንቢት ስናገር ዱናሚስ ዱናሚስ ፓወር አሜን አሜን ነይ ነይ አይዞሽ አይዞሽ ነይ አይ ዶንት ኖ ዋይ ግን የእግዚአብሔር መንፈስ የሆነ ነገር ሊሰራ ነው ነይ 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 ጋ አንቺ የምታለቅሽበት ሰዓት በቃ አሜን እስቲ አራት ነጥብ በሉ እስቲ የእግዚአብሔር መንፈስ እዚህ ጋር ቆሜ ልጄ ተመልከታት እሷ ነው አሜን ጌታ ሆይ ሂድና አውጣት አለኝ ከዛ መሃል አሜን አሜን ይሄ ፎቶ እሷ ይዛ የመጣችው ፎቶ ነው ሃሌሉያ ዛሬ ያንቺ ቀን ነው ካናይ ፕሮፌሳይ ስራ ሊሰራ እንደሆነ መንፈስ ዓለም ላይ የእግዚአብሔር መንፈስ ኦልሬዲ ልቧን ማቅለጥ ጀምሯል ምክንያቱም የእሷ ነገር ፍጻሜ የሚያረጋው ዛሬ ነው አሜን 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 እቴ አሜን ያንቺ እናት ትልቅ የሚመለክ 1 2 3 4 5 ትውልድ ወደ ኋላ እየተመለከ የነበረ መንፈስ አያለው ያንቺ እናት ላይ እናትሽ እናትሽ አራት ህፃን ልጅ ገብራለች you may know ምናልባት አታውቂ ይሆናል አራት ህፃን ልጅ የገበረችው በማህፀኗ የሚፈጠረው ሁሉ የሚበላ መንፈስ አያለው ተሚጠጣል ኪሹ ከመሃል ምክንያቱም 1 2 3 4 5 6 7 8 9 እናንተ ቤተሰብ ውስጥ 9 ተሆኑ ነበር አራት ሰው ባይበላ ኖሮ አለኝ እግዚአብሔር መንፈስ ምክንያቱም 5 ሰዎች አያለው 5 ነበር ያስ ካዲያቦራ ሲያማካ ፓራዲያ ኢየሱስ የተባረከውን ስሚኝ አራት አውሬ የበላቸው ነው እናትሽ ባዕድ አምልኮ ውስጥ አያታለሁ ላይ ዋላይ ብዙ የሚደረግ ነገር አያለሁ ያንቺ ትዳር አሁን ነውጥ ውስጥ ነው ያለው ምክንያቱም አንቺ ተወጫለሽ ባለሽ ቤት ተቀምጦ ያለው የሄደበት ቦታ ሁሉ ብዙ ነገር ይዘጋጋል ስሚኝ ወንዴ የሚባል ልጅ አየው ወንዴ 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 የበፊት ቢሮ አንድ ቢሮ ቢሮ ውስጥ አብራችሁ መስሩ ናቸው አንቺ ስራ ትሰራለሽ ግን ይሄ ሰውዬ ግን ታስሮ አያለሁ ዚም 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 ብዙ ዶክመንቶችን ይዞ ያለው ዜሮ ነው እሱ አንቺ አንያ ሮቫ ሳካ ካናይ ፕሮፌሳይ ትንቢት ልናገር ወይ የአባቴ መንፈስ የሚናገረን ያንቺ ይኸውልሽ ያንቺ እናትን አየው የእናትሽን አንዴ አብሯት ያለች ሴት አልማዝ የምትባል ሴት አየው አልማዝ
الماس جن عبرو نبرا يكبرو دمس سمالو عند سوى جوهوستي بيسوس سمي بالباكات يكبرو دمس سمالو المازن يانشي نات عبرو نميدود I don't know you ازيوست اللي هون سوى ريونا نگر نگرو بلش نگرشال ازيوست مسترش اللي سواوي لاند سوى نگرشال ازيوست سلانشي بيتسب يني نات دو دو ملزام لكو منامن تيرا لش بلش نگرشال وي ازيوست Are you sure? يسوس كرستوس يتبع يمين ناقرش إخزابرنا يلش أني أهون أي بروفيسي تنبيتن ناقر تنبيتون لك أهون سن ناقر هسو بس يبفيت عشان بالو تجيت وراتوست تتارتون وسرامي جمرو نقري تتارتو تتارتو آمين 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 أساتي أكوانا لمن آمين هاي لنجي ماندسو يسوس كرستوس يتبع ركي هون تايزو بطال تزقاكتو بطال هياو إخزابر بارك هسويه ميهورون نغر تال تكفتا ابا كناتو مليون روش تلككو فري جيسس مركو ايزاش تمچالش زاري يلقسش على الله نغا كن يزللش يساقش كبالش غار بكبر مكنياتو مني يا ميغدبشن ዲስኮኔክት አርጋለሁ አሜን በእናትሽ ላይ የሚሰራው መንፈስ ነው እዚህ የተጠመጠመው በቃ አለቀ አሁን አሜን ሆነለት አሜን ደስ ይያለሽ እጂ አሜን ተባረኪ እልልታ ለጌታ ያለው ሰው በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።